ሰላም ወዶች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በክርስቶስ ብዝት ይበልልኝ። ስሜን ቀይራለሁ። በቅድሚያ ያው ከኢትዮአለም ኪችን ወደ ኢትዮአለም ብቻ ቀይራለሁ ማለት ነው። በዚህ ቻናል ላይ በጣም ብዙ ነገሮችን ለመስራት እያሰብኩኝ ነው። ያው እኔ እንደምታውቁት ያው ከጁስ እና በሰላጣ ነው ሞር ሄልዚ በሆኑ ነገሮች ላይ ነው ፎከስ እያደረኩ ያለሁት ማለት ነው። እና በተለያየ ሄልዝ ኢሹ ያለብን ሰዎች አለን ኤቭሪዌር ያንን እንዴት በምግብ ትሪት ማድረግ እንደምንችል እንደዛ ነገሮችን ነው የምሰራው። ፓሽን መዛ ላይ ስላለ ማለት ነው ለምትወዱት እርግጠኛ ነኝ ብዬ አስባለሁ። ያው እኔ የምሰራው ከናቹራል ነገር ነው። ለምሳሌ የካሮት ጁስ የምንጠጣ ከሆነ የካሮት ኦይል ዘይት ወይም ደግሞ የካሮት ክሬም ታይዞ ወደ ውስጣችን የምናስገባው ለውጫችንም ደግሞ ውጫችንም ደግሞ እንደ ትሪት ማድረግ እንዳለብን ይሄንን ለመስራት አስቤያለሁ ማለት ነው። ያው ናቹራል ሆም ሬሜዲ በመጠቀም ማለት ነው። እንግዲህ ይሄንን ለማሳወቅ ነው፣ ይሄንን ልነግራችሁ ነው ዛሬ ብቅ ያልኩትኝ። ዛሬ እሰራላችኋለሁ። የምሰራው ደግሞ ጁስ ነው። 5 የተለያየ ጁሶችን አሁን ሰርቼ ያሳያችኋለሁ። ያም ጁስ እንትናችን ፊታችን ሰውነታችን የምንጠጣው ግሎ የሚያደርግ ክሌንዘር እንደ ክሌንዘር መጠቀም እንችላለን። ውስጣችን ክሌንዝ ማድረግ ማለት ነው። ዲቶክስም ነው። ስኪን ግሎ የሚያደርግ የሚረዳ ነው። እና ይሄንን ተጠቅሜ ዛሬ አሳያችኋለሁ ማለት ነው። እንግዲህ ወሬ ከማብዛት ወደ ስራዬ ልግባ። እስከ መጨረሻው ድረስ ተከታተሉኝና ደግሞ ፊድባካችሁን ስጡኝ፣ አስተያየት አስቀምጡልኝ። በጣም ከልቤ ወዳችኋለሁ፣ አከብራችኋለሁ። let's go back to work። እዚህ ጋር በጣም ይቅርታ ቪዲዮ ተቆርጦብኝ ነው ያላሳያችሁ። የተጠቀምኩት ስፒናች እና ኩኩምበር፣ ሰለሪ ትንሽዬ እና አፕል ዝንጅብል ነው እዚህ ግሪን ስሙዝ ጁስ ውስጥ የጨመርኩት ማለት ነው። ቪዲዮን ፖዝ አድርጌው ነበረ ኦን ሳላደርግ ፈጭቼው ነው። እንግዲህ ይቅርታ አድርጉልኝ። እዚህ ውስጥ ያለው ኢንግሪዲየንቶች እነዚህ ናቸው ማለት ነው። በጣም ምርጥና ቀላል የጁስ አሰራር። እዚህ ጋር ደግሞ አንድ ሚዲየም ካሮት አለኝ። እሱን ቾፕ አድርጌ አንድ ብርቱካን እሱን ስላይስ አድርጋችሁ ማለት ነው ቆዳውን ልጣችሁ፣ ዝንጅብል ትንሽዬ እና ግማሽ የሾርባ ማንኪያ የሚያህል ሎሚና ግማሽ ኩባያ እና ግሬፕስ ተጠቀምኩበት። በጣም የግማሽ የሾርባ ማንኪያ እርድ ደግሞ ተጠቀምኩበት ማለት ነው። ይሄኛውን ብሌንድ አድርጋችሁ መጠጣት ትችላላችሁ። ዛሬ ጁሰሬን አይደለም የተጠቀምኩት፣ ብሌንደር ነው የተጠቀምኩት። እንደምታዩት አንዳንድ ብርጭቆ ስለምሰራ ማለት ነው ጁሰሩን የምጠቀመው ብዙ ስሰራ ነው። ካለዛ እንግዲህ ስራ ማብዛት ነው ለኔው ለራሴ። እና እንዲህ ይሄኛውን ባትጨምቁትም እንዲሁ ብትጠጡት ጥሩ ነው። ጥሩ ሜታቦሊዝም ካላችሁ ማለት ነው። ጀስት ለማሳየት ነው። እስከነ ቤትሱ መጠጣት ትችላላችሁ፣ ወይም ደግሞ እንዲህ ስትሬን አድርጋችሁ መጠጣት ትችላላችሁ። በጣም ምርጥና ቀላል ጤናማ ጁስ ነው። ሰርታችሁ ተጠቀሙ። እዚህ ጋር ድጋሚ አሁንም ሚዲየም ካሮት፣ ትንሽዬ ዝንጅብል፣ ትንሽዬ ቲማቲም እና ዴትስ እና አንድ ግማሽ ሻይ ማንኪያ መሆን ሎሚ ተጠቀምኩት። እዚህ ጋር ደግሞ ግሬፕስ ተጠቀምኩኝ ማለት ነው። አሁን ደግሞ የምጠቀመው ያው ፍሬሹ ቢትሩትን ስለጨረስኩት ቀይ ስር ማለት ነው። ዱቄቱን ቀይ ስር ነው የምጠቀመው። ያው እናንተ እንደፈለጋችሁ ፍሬሹን መጠቀም ትችላላችሁ። አንድ የሻይ ማንኪያ ተጠቀምኩበት። አንድ ኩባያ የሚያህል ውሃ ተጠቀምኩኝ። በጣም ምርጥና ቀላል የጁስ አሰራር ነው። እንግዲህ ተጠቀሙበት። እንግዲህ ለቻናሌ አዳዲሶች ካላችሁ ሰብስክራይብ ማድረግ ኦል የምትለውን በተን በመጫን ቤተሰብ እንድትሆኑኝ ጋበዝኳችሁ ማለት ነው። እንግዲህ ነባራችሁ ደግሞ ለምታበረታቱኝ ከልቤ በጣም አመሰግናችኋለሁ። በጣም የሚያምር ምርጥ እውነት ልክ ፍሬሽ በሉት የፍሬሽ ቀይ ስር ጁስ በሉት። በጣም ምርጥ ጤናማ መልኩ የሚያምር ጁስ ነው።
እዚህ ጋር ደግሞ አራተኛው ነው መሰለኝ ይሄኛው ቁጥሩንም ጠፋብኝ። እዚህ ጋር ግሬፕስ አለኝ ፍሮዝን የሆነ ፓይናፕል እና አፕል የተላጠ አፕል ነው ተጠቀምኩት እና 2 ዴትስ ተጠቀምኩበት። ዴቱ ያው ቴስት ሰጠዋል እናም ጤናማ ነው። ትንሽዬ ዝንጅብል ጨመርኩበት። ከዛ ግማሽ ኩባያ ውሃ እዚህ ጋር የኮኮናት ውሃ መጠቀም ትችላላችሁ። ኮኮናት ዋተር እኔ ግሱን ስለሌለኝ በውሃ ነው የምጠቀመው ማለት ነው። ይሄኛውን ስትሬን ማድረግም አያስፈልግም እንዲሁ መጠጣት ትችላላችሁ። አላደረኩም እኔ ለምን በጣም ብሌንድ አደረኩት ቆየውበትና ስፈጨው ማለት ነው። እኔ ላም ብሎ እንትን በጣም ይሄኛውን ቴስቱን ልነግራችሁ አልችልም። ዋው በጣም ምርጥና ጤናማ ነው። እዚህ ጋር አሁንም 1 ብርቱካን እጠቀምበታለሁ። ይሄ መጨረሻ ጁሴ ነው። ፍሬሹን እርድ ነው የተጠቀምኩትኝ። ፍሬሽ እርድ ሞር ብንጠቀም ጥሩ ነው ከፓውደሩ ማለት ነው። እርድና ጥቁራስ ቁንደ በርበሬ አንድ ላይ እንግዲህ በስ ፍሬንድ ናቸው አይለያዩም። እና ማር ተጨምሩበትና ይሄኛውንም ለየት ያለ ጁስ ቀላልና በጣም እኔ ምርጥ ብዬ ያየሁት ጁስ ይሄንን ነው። በእናታችሁ እንደዚህ ሰርታችሁ ተጠቀሙ ልለምናችሁ። እና ትንሽዬ ዝንጅብል አድርጉበት። እንግዲህ በጣም ቀላልና የወደድኩት ጁስ ቢኖር ይሄኛው ነው። ጥቅሙም ያው እንግዲህ ብዙን ጊዜ ስለዘረዘርኩላችሁ መደጋገም እንዳይሆን ብዬ ነው እንትን ያልኩትኝ ማለት ነው። ይሄ ስኪናችንን ግሎ ያደርጋል። እዩት ለራሱ ይሄ ሱፐር ኢዚ እንዴት እንደሚያምር ሲምፕል 2 ኢንግሪዲየንት 3 ኢንግሪዲየንትስ አንድ ላይ እንደዚህ ጸዳ ያለ ጁስ እናወጣለን ማለት ነው። በእናታችሁ በጣም ሞክራችሁ ንገሩኝ እንደምትጠቀሙበት እርግጠኛ ነኝ። በጣም ምርጥና ጤናማ እና በጣም ቀላል የጁስ አሰራር ነው ዛሬ ያሳያችሁ። ይሄ የምጠቅመን ለስኪን ግሎ ነው። ስኪናችንን ግሎ ያደርግልናል ማለት ነው። ውስጣችንን በቃ የውስጡን ወደ ውጭ ሪፍሌክት እንዲያደርግ ይረዳናል። እንዲህ ውስጣችንን እንጠበው በጁስ ዲቶክስ ማድረግ እንችላለን። ክሊንዝ ያደርግልናል ውስጣችንን። ይሁት በጣም ምርጥ በስ ፍሬንዴ beetroot is the best ምርጥ አረንጓዴው ደግሞ ሪፍሬሽንግ ነው በጣም so nice really nice please guys try ይሄኛው ደግሞ ለጉንፋን ኃይለኛ ሲትሪክ እና ቫይታሚን ሲ የሞላበት ስለሆነ ሞክሩት። ይሄኛው this one is my best one ሁሉም በስት እያልኩኝ እንግዲህ ቻሉት በስት የፓይናፕሉ በጣም ይጥማል ይወላችሁ ኦልሞስት አፍ አድረስኩት። እና ፕሊዝ ውስጣችሁን አጽርታችሁ ስኪናችሁን አሳምሩት። ከወደዳችሁት እንግዲህ ኮሜንት ጻፉልኝ። በጣም ከልቤ በጣም አመሰግናችኋለሁ። ኢትዮጵያ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቷን ይመልስልን። መለያየት፣ መገፋፋት፣ መነቋቀር ቀርቶ ሰላም የምንሰብክበት ፍቅር የምንሰብክበት የምንሰማበት ጊዜ እግዚአብሔር አምላክ ያምጣልን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። በጣም ወዳችኋለሁ። ቻው